ባለፈው ክፍል ላይ ስድስት ልጆች ቶንጋውስ ከሚገኙ የካቶሊክ ትምህርት ቤታቸው አምልጠው ፊጂ ወደ ተባለች ደሴት ለመሄድ ወሰኑ። ነገር ግን በጉዟቸው ላይ ካርታ ወይም ኮምፓስ ስላልያዙ አቅጣጫውን ማወቅ ከበዳቸው። በዛ ላይ ደግሞ ማዕበል ተነስቶ የመጡበትን አቅጣጫ አሳታቸው። ወደዛ ወደዚህ እያረገም ተጫወተባቸው። ለስምንት ቀን ያህልም የት እንዳሉ ሳያውቁ ዘጠነኛው ቀን ላይ ከሩቁ የሆነች ደሴት ያሉ። ወደ እሷም እንደምንም ብሎ ለመቅዘፍ ሞከሩ። በመጨረሻም ከደሴቱ ሲቀርቡ ጀልባቸውን ትተው እያዋኙ ባህር ዳርቻው ጋር ደረሱ። በጣም ስለደከማቸው የሚተኙና ቀጣይ ቀን ጧት ላይ ይነሳሉ። ከዚህ በኋላ የሚያጋጥማቸው ቻሌንጅ ደግሞ ከዚህ በፊት ካጋጠማቸው አንጻር በጣም ከባድ ነው። ይቺ የተገለለች ደሴት ላይም እንዴት ሰርቫይቭ ሊያደርጉ እንደቻሉ አብረን እናያለን። እነዚህ ስድስት ልጆች ያገኙት ደሴት ስሟ አታ ነው የሚባለው። ይቺ ደሴት ለመቶ ዓመት አካባቢ ሰው የማይኖርባት ዲዘርትድ አይላንድ እንደሆነች ነው የሚታወቀው። አንዳንድ የዛ አካባቢ ተወላጆች ይኖሩባት ነበር። ብዛታቸውም በመቶ ቤቶች ውስጥ ነው። ነገር ግን ድንገት የባሪያ ነጋዴዎች ይወሯቸውና ሁሉንም ወስደው ለባርነት ሸጧቸው። አንድ ሰው እንኳን አላስቀሩም። ትልቅ ትንሽ፣ ወንድ ሴት ሳይሉ የደሴቱን ነዋሪዎች በሙሉ አግተው ወሰዱ። ከዛ ጊዜ ጀምሮም ይቺ ደሴት ላይ ማንም አይኖርባትም። ስድስቱ ልጆች ከእንቅልፋቸው ሲነሱ ምግብና ውሃ መፈለግ ጀመሩ። የዛፍ እንጨት ተጠቅመውም ጦር መስራት ቻሉ። እንጨቶችን ወስደው ጫፎቻቸውን በድንጋይ ሳሏቸውና አሳ ለማጥመድ እነዚህን ጦሮች ተጠቀሙ። ያው ደግሞ እሳት ስላልነበራቸው አሳውን በጥሬው ለመብላት ተገደዱ። ምግቡን እንደምንም አገኙ፣ ግን እስካሁን ውሃ እንደተጠሙ ናቸው። ለመጠጥ የሚሆናቸው ውሃ አላገኙ። ምን አደረጉ? ሲግልስ የተባሉ የባህር ወፎችን ሲያገኙ በአማርኛ ስማቸውን አላወቅኩትም፣ ግን ፎቶቸውን አስቀምጥላቸዋለሁ። ስማቸውን የምታውቁ ካላችሁ ኮሜንት ላይ ጻፉልኝ። ብቻ እነዚህን ወፎች ከጎጇቸው እያጠመዱ ደማቸውን ይጠጣሉ። እንቁላላቸውንም ወስደው ይጠጡታል። ለነሱ ጊዜ ሊጠጣ ወይም ሊበላ የሚችል ማንኛውም ነገር የፈለገ ዘግናኝ ቢሆን ይበሉታል፣ ይጠጡታል። እንደ ትልቅ ጸጋ ነበር የሚያዩት። በቃ ዓለም ላይ እንደዚህ የሚጣፍጥ ምግብ የለም ብሎ ነው በፍቅር የሚመገቡት። Any food, anything to drink. Any food, no matter how awful it is and how dirty it is, it's a very beautiful thing to have it in that time. እጦት ለዚህ ያደረጋልና እያመሰገናቸው። ልጆቹ ትንሽ ኢነርጂያቸውን ከመለሱ በኋላ ደሴቷን መቃኘትና ዳገቶቿን መውጣት ጀመሩ። የሆነ አካባቢ ላይም አንዳንድ ጠቃሚ ቁሳቁሶችን አገኙ። ይህ ቦታ የአካባቢ ተወላጆች ከመቶ ዓመት በፊት ሲኖሩበት የነበረው አካባቢ ነው። የባሪያ ነጋዴዎች ወስደው ሳይሸጧቸው በፊት ማለት ነው። እና ልጆቹ በዚች አካባቢ ውስጥ የሸክላ ዕቃዎችን፣ ጥንታዊ ቢላዎችን እንዲሁም ዶሮ አገኙ። ይሄ ለነሱ ትልቅ ምርኮ ነበር። ይህን ሁላ ነገር ፈጽሞ እናገኛለን ብሎ አልጠበቁም። ሲቀጥል እሳት ለማንደድ ሞከሩ። በእርግጥ ብዙ ጊዜ ነው የወሰደባቸው። ከብዙ ቀናት ሙከራ በኋላም ማቀጣጠል ቻሉ። ይሄ እሳትም ለነሱ ውድ ነገር ስለሆነ እንዳይጠፋ መጠበቅ ነበረባቸው። ለራሳቸውም መርሃ ግብር ፈጠሩ። የመርሃ ግብሩን ስምም የእሳት ጥበቃ መርሃ ግብር ብሎ ሰየሙት እና በፈረቃ አድርገውት ነበር። ሶ እያንዳንዱ በተራው እሳቱ እንዳይጠፋ እንጨት በመቆስቆስ ምናምን መጠበቅ ነው ስራው። ማታ ማታ ደግሞ እሳቱን ይከቡትና እጅ ለእጅ ተያይዘው ይዘምራሉ። እነዚህ መዝሙሮች ትምህርት ቤታቸው ውስጥ የተማሯቸው ሃይማኖታዊ መዝሙሮች ናቸው። አሁን ነው መሰለኝ የትምህርት ቤቱን ጥቅም የተረዱት። የሚገርመው አብዛኛው የሰው ልጅ ያለበትን ጸጋ የሚረዳው ሲያጣው ነው። እና እርግጠኛ ነኝ እዚች ደሴት ላይ ባሳለፏት እያንዳንዷ ቀን ምን አንቀልቅሎና ያመለጥ ነው፣ ምን አይነት ሰዎች ነን ብለው ይጸጸቱ ነበር። ቢሆንም ግን ልጆቹ ቀላል ሰዎች አልነበሩም። አጠገባቸው ባሉት ነገሮች በሙሉ መጠቀም ችለዋል። የዘንባባ ዛፎችን እንኳን ተጠቅመው ለራሳቸው ትንሽ ጎጆ ሰሩ። በተጨማሪም እርሻ አዘጋጅተው ሙዝና ባቄላ ዘሩበት እና ጽድት ያለ ስራ ነበር የሰሩት። መሰረታዊ ፍላጎታቸውን ማሟላት ሳይበቃቸው ጭራሽ ስፖርት መስሪያ ጂም ሰሩ። ዳምቤሎቹን ሁላ አሟሉ። አልፎ ተርፎም ባድሚንተን መጫወቻ ቦታም ሰሩ። እንደ ቴኒስ የሚመስለው ጨዋታ ማለት ነው። ከመካከላቸው አንዱም የድሮ ጊታር ከእንጨት ጣውላዎችና ከኮኮነት ቅርፊቶች ሰራ። በእርግጥ ነገሮች ሁልጊዜ በጥሩ መልኩ እየሄዱ አልነበረም። ማለትም በአስራዎቹ እድሜ ውስጥ ያሉ ወንድ ልጆች ስለሆኑ በመካከላቸው አንዳንዴ አለመግባባቶችና ችግሮች መኖራቸው ኖርማል ነው። ግን ለዚህ ነገር መፍትሄ አዘጋጅተውለታል። ለምሳሌ ከእነሱ ውስጥ ሁለት ልጆች ቢጋጩ ሕጉ የሚያዘው አንዱ ልጅ ወደ ደሴቱ አንድ ጫፍ ለብቻው ይሄዳል፣ ሁለተኛው ደግሞ ወደ ሌላኛው ጫፍ ይሄዳል። እስኪረጋጉ ድረስ ይራራቃሉ ማለት ነው። ያው የስነ ልቦናቸው ሁኔታ በጣም ከባድ ነበር። ደሴቷ ላይ በሚያሳልፏት እያንዳንዷ ተጨማሪ ቀናት እንደገና ወደ ቤተሰቦቻችን እንመለሳለን የሚለው ተስፋ በጣም እየቀነሰ ነው የሚመጣው። ግን የሆነው ሆኖ ትንሽም ብትሆን ተስፋ ነበራቸው። ለማንኛውም የጫካው ዛፎችን እንጨት ተጠቅመው መንሳፈፊያ ነገር ለመስራት ሞክረው ነበር። እሱን
ተጠቅመን ወደ ደሴታችን እንመለሳለን በሚል ተስፋ ግን የሰሩት መንሳፈፊያ መቆቃም አቆቶት ብዙም ሳይቆይ ውሃው ሰመጠ ለነገሩ እንኳንም ሰመጠ ነው ይባል ምክንያቱም ሰግጠው ወደ ደሴታቸው በሱ ለመመለስ ይሞክሩ መንገድ ላይ ውቅያኖሱ ሊውጣቸው ይችል ነበር ሰው ደሴቷ ላይ ጸንተው ለመቆየት ተገደዱ እርስ በራሳቸው ላይም ስራ ተከፋፈሉ ለምሳሌ እሳታቸው እንዳይጠፋ የሚያቀጣጥል እንስሳቶችን የሚመግብ እርሻውን የሚንከባከብ እንዲሁም ቆሞ ውቅያኖሱን የሚከታተል እና ይሄ ሁሉ ኃላፊነት ቢዚ ያረጋቸው እንደሚመስለው ይሄ ኃላፊነት ዲፕሬሽን ውስጥ እንዳይገቡ የረዳቸው ነገር ሊሆን ይችላል በዚህ ደሴት ላይ የኖሩ 15 ወራት ካለፉ በኋላ በዛች ቀን ውቅያኖሱን የመከታተል ኃላፊነት በስቲቨን ላይ ነበር የተጣለው ከፍታ ቦታ ላይ ቆሞ እያለፈ ያለ ሊረዳቸው የሚችል መርከብ ምናምን ካለ ያያል በርግጥም በዛች ቀን ለመጀመሪያ ጊዜ ከደሴቷ አጠገብ እያለፈ ያለ ትንሽዬ መርከብ ወይም ጀልባ አየ ቀጥታም ከዛ ከፍታ ቦታ ላይ ወርዶ ባህር ዳርቻው ጋር ሲደርስ መርከብ ላይ ያለውን ሰውዬ እየጮኸና የሆነ ነገር እያወዛወዘ ይጠራዋል ከዛም ውቅያኖሱ ውስጥ ገብቶ ወደ ጀልባው አቅጣጫ መዋኘት ጀመረ እዛ ደርሶም ጀልባው ላይ ከወጣ በኋላ ካፕቴኑ ጠመንጃውን ደቅኖበት ነበር ስቲቨንም እጁን ወደ ላይ አድርጎ ስሜ ስቲቨን ነው ከኔ ጋርም ሌላ 5 ልጆች ደሴቱ ላይ አሉ እዚህ መተን ከጠፋንም 15 ወራት ሆኖናል አለው ካፕቴኑም ጠመንጃውን አውርዶ ራሱን አስተዋወቀ የካፕቴኑ ስም ፒተር ዋርነር ይባላል አውስትራሊያዊ አሳ አጥማጅ ነው ምን አለው እኔ በባይኖኩላሬ ወይም እቺ በእጅ በምትያዘው ቴሌስኮፕ ከጫካው ዛፎች መካከል የሚወጣ ጭስ አይቼ ነው ተገርሜ ምን እንደተፈጠረ ለማየት ወደ ደሴቱ የተጠጋሁት ምክንያቱም እሱ እንደሚያውቀው እቺ ደሴት ሰው አይኖርባት እና ስቲቨንን ካገኘ በኋላ ነው ሁሉም ነገር የገባው ከዛ በኋላ የቀሩት 5 ልጆች መጥተው ጀልባው ላይ ወጡ ካፕቴኑ ፒተር የልጆቹን ስም መዘገበና ለባህር ዳርቻ ጥበቆች ማዕከል ወይም ኮስት ጋርድ ሴንተር ደውሎ ስለ ልጆቹ ጠየቃቸው እነሱም ልጆቹ ከጠፉ ከአመት በላይ እንዳለፋቸው አረጋገጡለት እንደውም ሞቷል ተብሎ ነበር የሚታሰበው አስቡት ቤተሰቦቻቸው እንኳን የቅብር ስነ ስርዓት አዘጋጅተውላቸው ነበር እና ይቺ ለፒተር ጊዜ ልብ የምትነካ አስደንጋጭና አሳዛኝ ሞመንት ነበረች And the operator very tearfully said It's true. These boys were students at this college. They've been given up for dead. Funerals have been held. And now you found them. That was a very emotional moment for all of us. ያው ልጆቹ ወደ ፋሚሊያቸውና ወደ ቤታቸው ሊመለሱ እንደሆነ ሲረዱ የተሰማቸውን ስሜት ለመግለጽ ይከብዳል። So you knew you were going home? Yes. How did that feel? Like walking through the door to heaven. ነገር ግን ይሄ ጀነት ውስጥ ለመግባት ትንሽ መቆየት ነበረባቸው። እነዚህ 6 ልጆች በአቅራቢያ ወዳለው ወደብ ልክ እንደደረሱ ቀጥታ ፖሊሶች በቁጥጥር ስር አዋላቸው። ለምን ካላችሁ ያኔ ሲያመልጡ ጀልባ የሰረቁ ሼባ ክስ አቅርቦባቸው ነበር። መመለሳቸውን ሲሰማ ደግሞ ወዲያው ሄዶ ፖሊሶች እንዲይዟቸው ጠየቀ። አስቡት ብቻ የፈለገ ቢሆን እኮ ህጻናት ናቸው። ደግሞ ከዛ ሁላ ወራት ስቃይና ውጣ ውረድ ገና አንጣታቸው ነው። ቢያንስ እንኳን እንዲተነፍሱ ወላጆቻቸው ጋር እንዲገናኙ ትንሽ ጊዜ ቢሰጣቸውስ? ወፍ አባቴ ሼባው መሩታል። እዚህ ጋር ያዳናቸው ካፕቴን በድጋሜ ሊያግዛቸው ፈለገ። ፒተር ሲጀመር አውስትራሊያ ውስጥ ያለ የአንድ ባለሀብት ልጅ ነበር። ያው እሱ ለራሱ ሀብታም ባይሆንም ግን ከአንዳንድ ሚዲያዎች ጋር ጠንካራ ግንኙነት ነበረው። እና 7 ኔትወርክ ከተባለው አንዱ የአውስትራሊያ ቲቪ ጣቢያ ጋር ተገናኝቶ ይህንን ታሪክ ሰጣቸው። ከዛ ለምን ዶክመንተሪ ፊልም አሰሩበትም? ለዛውም አሁን ላይ የተከሰተ መሳጭ ታሪክ ነው አላቸው። ቲቪ ቻናሉም ለጉዳዩ ትኩረት ሰጥተው ወደ ቦታው የቀረጻ ቡድን ላኩ። ለፒተርም እንደ ቅድመ ክፍያ ትንሽ ገንዘብ ሰጡት። ፒተር ደግሞ ያንን ገንዘብ ተቀብሎ ለባለ ጀልባው ሽማግሌ የጀልባውን ዋጋ ከፈለው። ሽማግሌውም ክሱን አውርዶ ፖሊሶች ልጆቹን እንዲለቋቸው ተደረገ። ከዚያን ጊዜ ጀምሮም የቀረጻ ቡድኑ የተከሰቱትን ክስተቶች በሙሉ መቅረጽ ጀመሩ። ሲቀጥል ፒተር በራሱ ጀልባ ልጆቹን ወስዶ ወላጆቻቸው ወዳሉበት ደሴት ሄዱ። ወላጆቻቸው እነሱ የነበሩበት ደሴት ላይ ሳይሆን ሌላ ደሴት ላይ ነበሩ። የቀረጻ ቡድኑም ልጆቹ ደሴቱ ጋር ሲደርሱና ከቤተሰቦቻቸው ጋር ሲገናኙ የነበረውን ትዕይንት ዘገቡት። ሳሉት የወላጆቻቸውን ለረጅም ጊዜ የቆየ ናፍቆት ጭራሽ ሞተዋል ብሎም ሲያስቡ ነበር እና የነበረው እንባ፣ ለቅሶና ኢሞሽናል ሲም በሙሉ ተዘገበ። ይመስለኛል ላልኖረው ሰው ይህንን ስሜት መረዳት ወይም መገመት ይከብዳል። አስቡት አንድ የምትወዱት ሰው ይጠፋና በቃ ሞተዋል ብላችሁ ደምድማቸዋል። ከዛ 15 ወራት ቆይቶ ይመጣ የሚሰማችሁን ስሜት ሳሉት። ላልኖረው ሰው ይህንን ስሜት መገመት የሚከብድ ይመስለኛል። እና የወላጆቻቸው ስሜት ምን ይመስል እንደነበር አላህ ነው የሚያውቀው። ያው ቤተሰቦቻቸው ትላልቅ ድግሶችን ምናምን አዘጋጅተው ነበር፣ ምክንያቱም ይሄ ክስተት ትልቅ ነገር ነበር። ትንሽ ቀናት አልፎ ልጆቹ ናፍቆታቸውን አብረደው ረፍት ካረጉ በኋላ ከቲቪ ጣቢያው ቀረጻ ቡድን ጋር ወደ አታ ደሴት በድጋሜ ተመለሱ። እዛም ሆኖ ዶክመንተሪውን ፊልም አነሱ፣ አንዳንድ ክሊፖችንም ወሰዱ። በእርግጥ ልጆቹ ወደ ትምህርት ቤት ለመመለስ ምንም ፍላጎት አልነበራቸውም እና ፒተር ጋር ሆኖ ለትንሽ ጊዜ አሳ ማጥመድ ዘርፍ ላይ ሰሩ። ከዛ በኋላም እያንዳንዱ በተለያየ ሙያ ላይ የራሱ መንገድ ተከትሎ ህይወቱን ቀጠለ። ግን ከመካከላቸው አንዱ ማኖ የሚባለው እስከ ዛሬ ፒተር ጋር ነው የሚሰራው። አሁን ድረስም ቅርብ ጓደኛሞች ናቸው።
سو بزي ملكو يتاريكو مجرشا لي درسنا ازي درس تملك تاتشوكو هنم كالبا مساقنا جوال لو دفيتم عدد ديس تاريكو سيلقاكو اندي درساتشو سبسكرايب عرقونا يدول ملكتوان تجاونا بزوم لايك مادرق اندارسو يهني مسلو تاريكو جنم مايت كفلقاتشو چانالاتشو نسقبتاتشو مايت تجلالاتشو بلينا تاريكس كنم ملس سلام كويو